እንደምን አሉ መምህር እንደምን አላችሁ ተማሪዎች ባለፈው ክፍለ ጊዜ አንድን ሐሳብ በጥሞና ማዳመጥና ዋና ሐሳቦች ላይ ትኩረት በመስጠት ማስታወሻ የመያዝ ስልት ላይ ተነጋግረን ነበር በዛሬው ክፍለ ጊዜ ደግሞ ግርፍ ንባብ አሰሳ ንባብ ሰፊ ንባብና ጥልቅ ወይም ምርመራዊ ንባብ የተሰኙ የአነባበብ ስልቶችን የሚመለከት ትምህርት ይዤላችሁ ቀርቤያለሁ ተማሪዎች አንድን ጽሁፍ በመናነብበት ጊዜ ዓላማችን መረጃ ማግኘት መሆኑ ግልጽ ነው ይሁን እንጂ እንደምንፈልገው የመረጃ ይዘት ወይም ጥልቀት የአነባበብ ስልታችንም የተለየ ይሆናል በዚህ መሰረት የንባብን ስልት በዋናነት ግርፍ ንባብ የአሰሳ ንባብ ሰፊ ንባብና ጥልቅ ወይም ምርመራዊ ንባብ በማለት በአራት እንከፋፍላቸዋለን ይህንን የአነባበብ አይነቶች በተመለከተ ዝርዝር ገለጻ ከማድረጋችን በፊት እናንተ ስለ ርዕሰ ጉዳዩ ያላችሁን ግንዛቤ ለመፈተሽ ያስችላችሁ ዘንድ የአራቱንም የንባብ ስልቶች ምንነት ወይም ፋይዳ በተመለከተ ከክፍል መምህራችሁ ጋር ተነጋገሩባቸው መምህር ተማሪዎች ሐሳቦቻቸውን እንዲገልጹ ያበረታቷቸው
ተማሪዎች አስተያየታችሁን ለክፍል መምህራችሁ ሰጣችሁ በጣም ጥሩ በመቀጠል አራቱንም የንባብ ስልቶች አንድ በአንድ እንነጋገርባቸዋለን በጥሞና ተከታተሉኝ ግርፍ ንባብ የተሰኘው ፈጣን የንባብ ስልት ሲሆን በግርፍ ንባብ ወቅት አይናችን ከሚነበበው ነገር ላይ በፍጥነት ከወዲያ ወዲህ ይንቀሳቀሳል የዚህ ንባብ አይነት ዓላማውም የጽሁፉ ዋናው ይዘት ምን እንደሆነና ትኩረት የሚስብ ነገር መኖር አለ መኖሩን ማረጋገጥ ላይ ትኩረቱን ያደርጋል ለምሳሌ በቤተ መጽሐፍት የምንፈልገውን መጽሐፍ ወይም ርዕሶችን ለመምረጥ ብንፈልግ ግርፍ ንባብን እንጠቀማለን ማለት ነው በዚህ አይነቱ የአነባበብ ዘዴ ከአንድ ጽሁፍ ውስጥ ጠቅለል ያሉ ሐሳቦችን ለማወቅ እንጠቀምበታለን የአሰሳ ንባብ የተሰኘው ደግሞ በአንድ ጽሁፍ ውስጥ አንድ የተወሰነ መረጃ አለ ብሎ አንባቢው ሲያስብ ያንን ነገር ለማግኘት የሚያካሂደው የአነባበብ አይነት ነው በዚህ ንባብ በከፍተኛ ፍጥነት ጽሁፉን በመቃኘት የምንፈልገውን ውሱን መረጃ በሩጫ ወይም በወፍ በረር እንለቅማለን ለምሳሌ ከብዙ የሰዎች ስም ዝርዝር ውስጥ የአንድ ሰው ስም ለማግኘት የምንጠቀመው የንባብ አይነት የአሰሳ ንባብን ይሆናል በጥሞና እየተከታተላችሁኝ ነው ተማሪዎች መልካም ወደ ሶስተኛው የንባብ ስልት እንግባ ሶስተኛው የንባብ አይነት ሰፊ ንባብ ብለን የምንጠራው ሲሆን ይህም ለረጃጅም ንባቦች የምንጠቀምበት የንባብ ስልት ነው ሰፊ ንባብ በተለይ ረጃጅም ኪናዊ ጽሁፎችን ለማንበብ የምንገለገልበት ስልት በመሆኑ ረጃጅምና አጫጭር ልቦለዶችን ረጅም ተራኪ ግጥሞችን እንዲሁም ረጅም ተውኔቶችን ለማንበብ እንጠቀምበታለን ከዚህ የተነሳም የሚያዝናና ንባብ እየተባለ ይታወቃል በአጠቃላይ ሰፊ ንባብ ጊዜን የሚጠይቅ የሚያዝናናና ለአእምሮ ሐሴትን የሚያጎናጽፍ ንባብ ነው ማለት ይቻላል ለምሳሌ ፍቅር እስከ መቃብርን ለማንበብ ብንፈልግ የምንጠቀመው የንባብ ስልት ሰፊ ንባብ ይሆናል ተማሪዎች አራተኛው የንባብ ስልት ጥልቅ ወይም ምርመራዊ ንባብ ተብሎ የሚጠራው ሲሆን ይህ የንባብ ስልት የጥናት ንባብ ተብሎ ይታወቃል ይህ የንባብ ስልት በቀስታ አብላልቶና ደጋግሞ ማንበብን ማስታወሻ መውሰድንና ተመላልሶ ማየትን ይጠይቃል ጥልቅ ንባብ የሚያተኩረው አጠር ባሉ ምንባቦች ላይ ሲሆን ዓላማውም የጸሐፊውን እምነትና የጽሁፉን አንድምታ ትኩረት በመለየት ላይ የሚያነጣጥር ንባብ ነው ጥናታዊ ጽሁፎችና የምርምር ውጤቶች በጥልቅ ንባብ ከሚነበቡ ጽሁፎች መካከል ይገኙበታል ተማሪዎች በአራቱም የንባብ ስልቶች ላይ የቀረበላችሁን ገለጻ በጥሞና ተከታተላችሁ በጣም ጥሩ አሁን የሚከተሉትን ጥያቄዎች ጥልቅ ወይም ምርመራዊ ንባብ ግርፍ ንባብ ሰፊ ንባብ ወይም የአሰሳ ንባብ በማለት ትመልሳላችሁ መምህር ተማሪዎች ለመልመጃዎች የሚሰጡትን መልስ ይቀበሏቸው
ጥያቄዎቹን መለሳችሁ ተማሪዎች? መልካም። መልሶቻችሁን በምስል ማሳያው ላይ ከተሰጠው መልስ ጋር በማስተያየት እርማት አድርጉ። ተማሪዎች ግልጽ ያልሆነላችሁ ሐሳብ ቢኖር የክፍል መምህራችሁን ተጨማሪ ማብራሪያ ጠይቁ። ተማሪዎች አሁንም አንድ መልመጃ ለመስራት ተዘጋጁ። በግርፍ ንባብና በአሰሳ ንባብ መካከል ያለውን ልዩነት ለክፍል መምህራችሁ በቃል ግለጹ። መምህር የተማሪዎችን የቃል መልስና አስተያየት ይቀበሏቸው። ተማሪዎች ጥያቄውን እንደመለሳችሁ ተስፋ አደርጋለሁ። ለማንኛውም የግርፍ ንባብና የአሰሳ ንባብ ሁለቱም በፍጥነት የሚነበቡ ቢሆኑም ዋናው ልዩነታቸው ግርፍ ንባብ ከመጽሔት፣ ከጋዜጣ፣ ከበራሪ ጽሁፎች ወዘተ ዋና ይዘታቸውን ለመቃኘት የምንጠቀምበት የንባብ ስልት ነው። የአሰሳ ንባብ ደግሞ ከአንድ ምንባብ ውስጥ አንድን ነገር ብቻ ለመፈለግ የምናደርገው የንባብ ስልት ይሆናል። ለምሳሌ ከአንድ የህይወት ታሪክ ውስጥ የትውልድ ቦታ
እድሜ ወይም የትውልድ ዘመንን ለማመልከት ብንፈልግ የምንጠቀምበት የንባብ ስልት የአሰሳ ንባብ ይሆናል ማለት ነው። ተማሪዎች የዛሬውን ክፍለ ጊዜ ከማጠናቀቃችን በፊት ዛሬ ያየናቸውን ዋና ዋና ነጥቦች ላስታውሳችሁ። አንድን ምንባብ በመናነብበት ጊዜ እንደምንፈልገው የመረጃ አይነት፣ መጠን፣ ጥልቀት፣ ስፋት ወዘተ የአነባበብ ስልታችንም የተለየ እንደሚሆን ተነጋግረናል። በዋናነት ግን የንባብ ስልቶችን ግርፍ ንባብ፣ ጥልቅ ንባብ፣ የአሰሳ ንባብና ሰፊ ንባብ በማለት በአራት እንደሚከፈሉ አይተናል። ተማሪዎች የዛሬውን ትምህርት በዚሁ አጠናቀቅን። በቀጣዩ ክፍለ ጊዜ ስንገናኝ የማዳመጥ ክህሎትን የሚመለከት ርዕሰ ጉዳይ ይዤላችሁ ቀርባለሁ። እስከዚያው ድረስ ግን ደህና ሁኑ መምህር፣ ደህና ሁኑ ተማሪዎች።